ጤና ይስጥልን ክብራትና ክብራን ተመልካቾቻችን፣ ይህ የኢቢኤስ ቴሌቪዥን ነው። ማን ከማን ከመሳይ ጋር አሁን ተጀምሯል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። እዚህ ስቱዲዮ የተገኛችሁ እንግዶቻችንን ለፕሮግራማችን ድምቀት ናችሁና እዚህ ስለመጣችሁ ከልብ እናመሰግናለን። በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ ታዳሚዎቻችንም ማን ከማን ከመሳይ ጋር ዛሬ በይፋ አንድ ብሎ የሚጀምርበት ቀን ነውና እኛ በጣም ደስተኞች ነን። በፕሮግራማችን ደስተኞች እንደምትሆኑም እናምናለን። የዛሬው ፕሮግራማችን የመጀመሪያ እንደመሆኑ ስለ ፕሮግራማችን ጥቂት መረጃ ሰጥተናችሁ ይሆናል የምንጀምረው። የመግቢያ ሙዚቃውን የተጫወተልን የቅላጼ ባንድ እያጀባቸው ተወዳጅ ስራዎቻቸውን የሚያቀርቡ የሀገራችን ድምፃውያን ከአሁን በኋላ በሚኖረው ፕሮግራማችን ላይ እየመጡ በስራዎቻቸው ያዝናኗቸዋል። ከዚህ በተጨማሪም ሀሳብ የምንለዋወጥበት ሁሌ መግቢያችን ላይ የምንነጋገርበትን ርዕሰ ጉዳይ አንስተንም ጥቂት እናወራለን። ከዚህም በላይ ዋናው የፕሮግራማችን ክፍል የሆነው ማን ከማን ጋር ይቀርባል የሚለው ጉዳይ ነውና ሁለት እንግዶችን ድንገት መድረክ ላይ እያገናኘን የተለያዩ ሀሳቦችን ከእንግዶቻችን ጋር እንለዋወጣለን። እነዚህም በሙሉ በአንድ ሰዓት ቆይታችን የምናቀርብላችሁ ነውና አብራችሁን በመሆን ከእኛ ጋር ቆይታ እንድታደርጉ በድጋሚ በአክብሮት እንጋብዛለን። መልካም ቆይታ። ሀሜትና የአይጥ ጥርስ አንድ ናቸው። ይህ አባባል የዛሬ 400 ዓመታት ገደማ በሀገራችን ከፈለቁ ፈላስፎች መካከል አንዱ የነበረው የሌላኛው ፈላስፋ ዘርዓ ያዕቆብ የመንፈስ ልጅ የሆነው የወልደ ሕይወት አባባል ነው። ሀሜትና የአይጥ ጥርስ አንድ ናቸው። የአይጥ ጥርስ የማትበላውን ሆኖም ግን ውድ የሆኑ ልብሶችን እንደምታጠፋ ሁሉ፣ እንዲሁም ሀሜት የምትናገር ምላስም በሀሜቷ የተነሳ የማትጠቀምበትን ነገር ግን መልካም የሆነውን ስም ታጠፋለች ይላል ወልደ ሕይወት። ወልደ ሕይወት በ17ኛው መቶ ክፍለ ዘመን እየኖረ ከዘመኑ በብዙ ዓመታት ቀድሞ መገኘት የቻለ እንደሆነ የታሪክ ድርሳናት ይመሰክራሉ። ለምሳሌ ትዳር መያዝ በፈለገ ጊዜ ወልደ ሕይወት ያደረገው አንድ ነገር ነው። ምርጫው በአባቱ ቤት አገልጋይ የነበረች ሂሩት የምትባል ልጅ ላይ ያደረገ። ሂሩት ቆንጆ አልነበረችም፣ ነገር ግን መልካም ምግባር ያላት ትዕግስተኛና ልባም ሴት ነበረች። እናም አባቱን እንዲህ ሲል ይጠይቀዋል። ይችን ልጅ ሚስቴ እንድትሆንልኝ ፍቀድልኝ ሲል ይጠይቀዋል። አባቱም እሺ፣ ከእንግዲህ አገልጋይህ እንጂ አገልጋይ አይደለችም ሲል ይመልስለታል። በዚህ ጊዜ ወልደ ሕይወት እንዲህ አለው፣ ሚስቴ እንጂ አገልጋይ አይደለችም። ምክንያቱም በትዳር ውስጥ ባልና ሚስት አንድ አካል አንድ አምሳል ናቸው እንጂ አገልጋይና ሎሌ ሊባሉ አይገባም ሲል ይመልስለታል። ይህ ሰው በዛ ዘመን ከ400 ዓመታት በፊት በነበረ ጊዜ ውስጥ እንዲህ አይነት የእኩልነት የጋራ የአንድነትን ስሜት ማንጸባረቁ በእጅግ ይገርማል። ይሄ ብቻ አይደለም፣ ወልደ ሕይወት ሌላም የሚለው ነገር አለው። ለምሳሌ ከስህተትህ ቶሎ ተመላሹን አምላክ እንዲባርክህና ካስቀየምከው ሰው ጋር ሰላም እንድትሆኑ ከእርሱ ጋር ታርቅ፣ ከአፍህ ክፉ ነገር አይውጣ፣ ከሁሉም ሰው ጋር ሰላማዊ ሁን ሲል ይመክራል። ይህ አባባል ዛሬ በእጅጉ ያስፈልገናል። አሁን ባለንበት ሁኔታ ላይ ከብቻ ጉዞ የጋራ የአንድነት ጉዞ ይጠቅመናል፣ ይበጀናል። በፍቅር በአንድነት በትብብር መኖር በዚህ ጊዜ በተለይ በእጅጉ ያስፈልገናል። ምክንያቱም አሁን ካለንበት ሁኔታ ጋር ራሳችንን እያነጻጸርን ያየን ከሆነ ከዚህ ከሰላም ከአንድነትና ከፍቅር አማራጭ ውጪ የለንም። ፈላስፋው ወልደ ሕይወት እንደሚናገረውም በእውቀትና በስራ እንጂ በአፍና በምላስ እንፋቀር ዘንድ አይገባም ነውና ሁላችንም ከልባችን ስለ እውነት ስለ አንድነትና ስለ ትብብር የምናወራበት ጊዜ እንዲሆንልን ከልብ እንመኛለን። ማን ከማን ከመሳይ ጋር በኢቢኤስ ቴሌቪዥን ይቀጥላል። ክቡራትና ክቡራን ተመልካቾቻችን፣ ይህ የኢቢኤስ ቴሌቪዥን ነው። ማን ከማን ከመሳይ ጋር የተሰኘው ፕሮግራማችን እንደቀጠለ ነው። በአሁኑ ወቅት በሀገራችን እየታየ ያለው ለውጥ የዓለም መገናኛ ብዙሃን ጭምር የሚነጋገሩበት ጉዳይ ነው። በርካታ እስረኞች ተለቀዋል። የፖለቲካ ፓርቲዎችና ነፍጥ ያነገቡ ቡድኖች ሳይቀር ከውጭ ሀገር ወደ ሀገር ውስጥ እየገቡ ነው። ሌሎችም በርከት ያሉ የለውጥ እንቅስቃሴዎች በየዕለቱ ሕይወታችን ውስጥ እየታዘብን እየተመለከትን ነው። የዚህ ለውጥ ተግባራዊ እንቅስቃሴ እንዲጀመር የመጀመሪያውን እርምጃ የወሰዱ በአፍሪካ ደረጃ ታይቶ በማይታወቅ ሁኔታ ስልጣናቸውን በገዛ ፈቃዳቸው የለቀቁ የኢፌድሪ መንግስት ከተመሰረተ በኋላ ሁለተኛው ጠቅላይ ሚኒስትር በመሆን ያገለገሉት አቶ ኃይለማርያም ደሳለኝ የዛሬ እንግዳችን ናቸው። ወደ መድረክ በአክብሮት ተቀበሉልኝ።
እንኳን ደህና መጣችሁ። በጣም አመሰግናለሁ። Yes. አቶ ኃይለ ማርያም ደሳለኝ በጣም አመሰግናለሁ ጥሪያችንን አክብሮ ስለመጡ። ያው በጠቅላይ ሚኒስትርነት የስልጣን ዘመኖት የፕሮቶኮልም ጉዳይ የእንቅስቃሴውም ጉዳይ በፕሮግራምና በቅድ የተመረ ሆኖ ያሰቡበት ቦታ በፍጥነት ይደረሳልና አሁን እንግዲህ እንደኛ ዜጋ ሆነዋል ከስልጣን ከወረዱ በኋላና ከቤት ስቱዲዮ ሲመጡ የትራፊክ ሁኔታ እንዴት አዩት? በቅድሚያ እስቲ መሳይ በቅድሚያ የመጀመሪያ እንግዳ አድርገህ ስለጋበዝከኝ ከልብ አመሰግናለሁ። የኢትዮጵያ አንድ ዜጋ ሆኜ ዛሬ ደግሞ ኢንተርቪው ለመደረግ በመቻሌም በመጀመሪያ አምላኬን አመሰግናለሁ። ሁለተኛ ደግሞ ይሄን እድል ስለሰጠኝ በድጋሚ አመሰግናለሁ። የኢትዮጵያ ሕዝብ በተለይም ደግሞ የአዲስ አበባ ሕዝብ የሚጋራው ኑሮ በሚገባ መጋራት ጀምሬያለሁ። ከቤቴ ተነስቼ እናንተ ጋር እስከምደርስ ድረስ ወደ 45 ደቂቃ ፈጅቶብኛል። በስልጣን ላይ በነበርኩበት ጊዜ መንገድ ስለሚዘጋ በ5 ደቂቃ ደርስ ነበር ማለት ነው። ስለዚህ ያም ሆኖ ደስተኛ ነኝ። ምክንያቱም አንድ አገር መርተ ከህዝብ ጋራ ሆነ የህዝብን ችግርም ልማትም በጋራ ለመጋራት መታደል ትልቅ ነገር ነው። ስለዚህ በደስታ ተቀብዬ አዲሱን ህይወቴን ያጣጣምኩት እገኛለሁ። በጣም ደስ ይላል። ወደኋላ ለመልሶትና የዩኒቨርሲቲ ትምህርቱን ከጨረሱ በኋላ በአዲስ አበባ ዩኒቨርሲቲ በመንደስና ዘርፍ ያን የነበረው በጣም የተጠበቀው የተመረቁትም በከፍተኛ ማዕረግ ስለነበረ በከፍተኛ ማዕረግ የተመረቁ ተማሪዎች ወደ እዛው ዩኒቨርሲቲ ውስጥ በአስተማሪነት የመቅረት እድላቸው የሰፋ ነበር። አዲስ አበባ ዩኒቨርሲቲ እርሶ ግን ወደ አርባ ምንጭ ዩኒቨርሲቲ ወይም ያኔው የውሃ ቴክኖሎጂ ኢንስቲትዩት ነበር የተመደቡትና ያኔ ስሜቱ እንዴት ነበር? ሲሄዱስ እዛ ያገኙት ሁኔታ ምን ይመስል ነበር? ወደኋላ ተመልሼ ይሄን ነገር ሳስብ በርግጥ አስተማሪዎችም በጣም ቁጭት ተሰምቷቸዋል። በወቅቱ መቅረት ነበረብኝ እዛ ዩኒቨርሲቲ ውስጥ። ነገር ግን አንድ ነገር የተፈጠረው እኔ አዮማ ላይ ያለኝ ተሳትፎ ደካማ ነው። በዛ ላይ ደግሞ በወቅቱ አስቸጋሪ ሁኔታ ቢኖርም ሃይማኖቴን ጠበቅ አድርጌ ይዤ ነበርና ስርዓቱ ደግሞ ያንን የሚፈቅድ አልነበረም። እናም ይሄ ሰው ወደፊት አያስኬደንም ብሎ ስላሰቡ ከዚህ አካባቢ ገለል ብል ይሻላል ብሎ ወሰኑና ወደ በመጀመሪያ ደረጃ አርባ ምንጭ መሄደንም እርግጠኛ አልነበርኩም። ያው እንደሚታወቀው ዘመቻ መምሪያ የሚባል ምደባ የሚሰጥ አለ። የዛን ጊዜ እንዳሁኑ የፈለከው ቦታ ላይ ስራ ፈልገህ የምታገኝበት ሁኔታ አልነበረም። የማዕከላዊ ፕላኒንግ እና ዘመቻ መምሪያ የሚባል ተቋም ነው ሰውን የሚመድበው። አንተ እዚህ ጋር ተመድበሃል፣ ሌላ አማራጭ የለህም። ወይ ስራ አጥ መሆንና ቤት ቁጭ ማለት ያም ከተቻለ፣ ካልሆነ ደግሞ የተመደብክበት ቦታ ሄዶ መስራት ነው። እና እኔ ይሄ የዩኒቨርሲቲው እንደማይሳካ አወኩኝ። ምክንያቱም አዮማ ከ25 ነበረ ማርክ የሚሰጠው፣ እኔ ከ25 ዜሮ ነው የተሰጠኝ። ዜሮ ስለተሰጠኝ ከ75 በተቀራራቢ ውጤት ያለን ሰዎች ከ75 መወዳደር አልችልም። ስለዚህ መውደቄ ግልጽ ነበር። ያው ወድቄ ዘመቻ መምሪያ እጣ ለማውጣት ሄድን። ስንሄድ አሁንም ዘመቻ መምሪያ ያሉ ሰዎች አንተ እጣ አታወጣም አሉኝ። ለምን? ደነገጥኩኝ። እነዚህ ሰዎች ሊያስሩኝ ነው መሰለኝ ብዬ ፈራሁ። ኋላ ግን ሳይ ከኔ ጋር አንድ 4 የሚሆኑ ልጆች በተከታታይ ደረጃ የወጡ ልጆች እናንተ እጣ አታወጡም ተባሉ። እኔ ቀድሜ ያው ኤች ስለነበረ የኔ ስም ቀድሜ ነበረ ከነሱ እጣ ለማውጣት የገባሁት። ከኋላ ተጽናናው። ሌሎች እንዳሉ ሳቅ። ይሄ ነገር ለእስራት አይደለም፣ ያው በጋራ የሆነ ቦታ ሊመድቡን ይሆናል። ምናልባትም ፕሮጀክቶች ያኔ ጎዴ ላይ፣ ጋምቤላ ላይ የተለያዩ ፕሮጀክቶች ነበሩ፣ በምህንድስና በተለይም በውሃ ምህንድስና የሚሰሩ እዛ ሊመድቡን ይሆናል የሚል አሰብን። ከኋላ ሲነገረን አርባ ምንጭ ትሄዳላችሁ የሚል ተነገረን።
በዛ መሰረት ወደ 40 ምንጭ ውሃ ቴክኖሎጂ ኢንስቲትዩት ለመሄድ በቃ ዘሎን እንዴት አገኘሁት ነው ደሞ እዛ ስንሄድ እንግዲህ 40 ምንጭ እንዳሁኑ ያላደገች ከተማ ነበረች ያገኘነው ነገር በጣም የሚገርም ነው እንደደረስን ለተማሪ የተዘጋጀ ዶርም አለ እዛ ዶርም ተገባላችሁ ተባል አስተማሪዎች ናችሁ አስተማሪዎች ነን ግን ያሁን ያው ታውቃለ የመጀመሪያ ግራጁዌት እንዳደረክ ያው እንደ ተማሪ ተማሪና አስተማሪ ለመለየት በጣም ተቸገራለ ሲኒየር ተማሪ አድርገህ መውሰድ ትችላለህ ልዩነቱ ተማሪዎች በአንድ ዶርም አራት ይኖራሉ እኛ መምህራን ደግሞ ሁለት ሁለት ሆነን በአንድ ዶርም እንኖራለን 40 ምንጭ ነው የጀመርነው በዛ መንገድ ነው አርባ ምንጭ ግን በመምህርነት በቆዩበት ጊዜ በፍጥነት ነበረ በግቢ ውስጥ ተቀባይነት ያገኙት እናም የኮሌጁ ወይም የኢንስቲትዩቱ ዲን ለመሆንም ብዙም ጊዜ አልፈጀበትም ነው የሚባለው ከዛ በኋላም የአርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩትን ወደ ዩኒቨርሲቲ በማሳደግ እንቅስቃሴ ውስጥም የጎላ ድርሻ እንደነበረው ይወሳል ነገር ግን ይሄ ሁሉ እንቅስቃሴ ይያለ ድንገት ወደ ፖለቲካው ደግሞ የሚሄዱበት አጋጣሚ ተፈጠረ ያኔ ወደ ፖለቲካው ሲገቡ ዛሬ ላይ ሆነው ራስዎትን በሚያዩበት ደረጃ በአገሪቱ በፖለቲካ የስልጣን የመጨረሻው ደረጃ ላይ በአገሪቱ የመንግስት አስተዳደርም የመጨረሻው ደረጃ ላይ እንደሚደርሱ ያስቡ ወይም እንደዛ ያልሙ ነበር ወይስ የሁኔታዎች መገጣጠም ነው በመጀመሪያ ደረጃ ሁሉ ነገር የተከናወነው ወደ ኋላ ሳስበው በፈጣሪ በጎ ፈቃድ ላይ የተመሰረተ ነው ብዬ አምናለሁ ይሄን ያልኩበት ዋናው ምክንያት እንግዲህ እኔ ፖለቲካና ኤሌክትሪክ በሩቁ የሚል አስተሳሰብ ይዤ ነው ብዙ ጊዜ የቆየሁት እና በወቅቱም ተዛም ነበር በእኛ ጊዜ ያስፈራ ነበር በጣም ያስፈራ ነበር ከኛ በፊት የነበሩ ትውልዶች ናቸው በፖለቲካ ላይ ዛሬም ጭምር ከፍተኛ አስተዋጽኦ ያደረጉ ያሉትም እንደዚሁ ደግሞ እንቅስቃሴያቸውም ጠንከር ያለ ተብሎ ሊወሰድ የሚችለው ነገር ግን እኔ ወደ ፖለቲካ መምጣት የተገጣጠመው አንድ ነገር ይፈልግ ነበር የሚፈልገውም ምንድነው ፍትህ እንዲሰፍን ይፈልጋለሁ ሃይማኖተኛ ተብለ አንድ ቦታ ላይ ማስተማር መቅረት ስትችል ስትከለከል ይሄ ፍታዊ አይደለም ስለዚህ ማንንም ሰው ሃይማኖቱን በነጻነት የሚያከብርበት ስርዓት መፈጠር አለበት ብዬ ከልብ ያምኛለሁ ከዛም አልፎ ሃይማኖት ብቻም አልነበረም የብሔር ጉዳይም አንዳንድ ጊዜ የራሱን ጥላ የሚያጠላበት ጊዜ አለ ስለዚህ እንደዚህ አይነት በብሔርም ምክንያት የምትገፋበት ሁኔታ ካለ ይሄም የራሱን አስቸጋሪ ሁኔታ ስለሚፈጥር እዚህም ላይ ፍትህ መስፈን አለበት ብዬ አምናለሁ። እሱ ብቻ አይደለም። ይሄ የቡድን መብቶች ናቸው እነዚህ። በዜግነትህም ምክንያት፣ በሰብአዊና ዲሞክራሲያዊ መብትህም ምክንያት፣ በተለይም ሰብአዊ በመሆን ምክንያት የተሰጡ የሰብአዊ መብቶች ሳይከበሩ ሲቀሩም የሚመጣው ተጽዕኖ ቀላል ስለማይሆን እነዚህም ነገሮች መከበር አለባቸው ብዬ ማመን ጀመርኩ። እነዚህ ነገሮች በውስጥ ያሉ ሁኔታዎች የተገጣጠሙበት ነገር ነበር። አንደኛ በወቅቱ በአርባ ምንጭ የሽግግር ወቅትም ስለነበረ ከዚያ ጋር ተያይዞ የሚካሄዱት የፖለቲካ እንቅስቃሴዎች በተለይም ደግሞ አካባቢን የማልማት እንቅስቃሴ በሰፊው ስለነበረ እኔ አንድ ነገር ማድረግ አለብኝ ብዬ የወሰንኩት ለምን የተወለድኩበትን አካባቢ በፍጥነት እንዲቀየር የዛን ጊዜ የብሔረሰብ ልማት ማህበራት በየቦታው ይቋቋሙ ስለነበረ በዚህ የልማት ማህበር አማካይነት ከፍተኛ ለውጥ ማምጣት ይቻላልና ምሁራንን አስተባብሬ ሌሎችንም ሙያተኞች አስተባብሬ ይሄን ለውጥ ለምን አላመጣም የሚል ከፍተኛ እንቅስቃሴ ውስጥ ገብቼ ነበር ከማስተማር ስራው ከምርምር ስራው በተጓዳኝ ማለት ነው የዛን ጊዜ በፖለቲካ ሰዎች አይን ውስጥ ገብቻለሁ ስለዚህ የፖለቲካ እንቅስቃሴውን ከልማት ማህበሩ እንቅስቃሴ ባሻገር ሌሎች በውስጤ የተቀረጹ ነገሮችንም ለማከናወን እንዲቻል እዛ ውስጥ እንድገባ
ጥያቄ ቀረበልኝ። ስለዚህ ያኔ ይሄን ጥያቄ ተቀበልኩ። ስቀበል ግን በጣም አስቸጋሪ ወቅት ነበር። ምክንያቱም የፒኤችዲ ትምህርቴን ለመማር ተመዝግቤ ቲኬት ተቆርጦልኝ የቤተሰብ ስታይፈንድም ጭምር ተዘጋጅቶልኝ ወደ ጀርመን ሀገር ለመሄድ ባሰኩበት ጊዜ ነበር ይሄ ጥያቄ የመጣውና አሁን የደቡብ ክልልም አስቸጋሪ ሁኔታ ውስጥ ነበር። ስለዚህ ይሄን አስቸጋሪ ሁኔታም ለማቃለል ግፊት ነበረ መምጣት አለብህ የሚል። በዚህ ሁኔታ ውስጥ ነው እንግዲህ የወሰንኩት እና ፒኤችዲ ሰርቼ በከፍተኛ ትምህርት ከማደርገው አስተዋጽኦ በላይ ህዝብን ለማገልገል እድል ይሰጠኛል የሚል በመጨረሻ ከብዙ ክርክር በውስጤ ካደረግኩ በኋላ ደረስኩ። ቤተሰቦቼንም ለማሳመን ጥረት አድርጌ አመኑልኝ። ስለዚህ ወደ ፖለቲካው እንቅስቃሴ ገባሁ። ወደ ደቡብ ክልል የደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክትል ርዕሰ መስተዳድር ሆኖ ነው ከአርባ ምንጭ ወደ ሐዋሳ የሄዱት። ሐሳቢ አሁንም ግን ወደዛ ሲሄዱ ዛሬ ላይ እንደሚደርሱ ያውቁ ነበር? በጭራሽ። እንኳን እዚህ ደረጃ ጠቅላይ ሚኒስትር ደረጃ መድረስና ሚኒስትር የመሆን እድሉ አለኝ ወይ እርግጠኛ አልነበርኩም። ነገር ግን በተሰማራሁበት ቦታ በሙሉ አንድ ያለኝ መርሆ ምንድነው? የተቻለኝን ሁሉ በቅንነት በታማኝነት አቅሜ የፈቀደውን ሁሉ የማገልገል ህዝብን የመርዳት የማገልገል ፍላጎት አለኝ። ዛሬም ጭምር አለኝ። ያ ከኔ ተወስዷል ማለት አይደለም። ጠቅላይ ሚኒስትርን ለቀኩ እንጂ ዛሬም አለኝ። ይሄን የምልበት ዋናው ምክንያት ህዝብን ከማገልገል በላይ ለአንድ ሰው ከፍተኛ የህሊና እርካታ የሚሰጥ ደግሞም ዘላቂ የሆነ ታሪክ ጽፎ ማለፍን የመሰለ ነገር የለም ብዬ አምናለሁ። ስለዚህ ከዚህ የተነሳ በሄድኩበት ሁሉ ጥረት አደርጋለሁ። እነዚህ ጥረቶቼ ናቸው አርባ ምንጭም ላይ ቅድም አንተ እንዳነሳኸው በ28 ዓመቴ የተቋሙ ዲን ሆኛለሁ። የሆንኩበት ዋናው ምክንያት ያው ፈጥኜ የማስተርስ ፕሮግራሜን ለመስራት እድል አግኝቻለሁ፣ ሰርቻለሁ። በወቅቱ በምህንድስና ከማስተርስ በላይ ብዙ ሰው አልነበረም። ስለዚህ ወጣትም ብሆን ያንን ለማገልገል እድል አግኝቻለሁ። ግን በዛ ወጣትነት እድሜ ያን አገልግሎት ሳደርግ ብዙ ፈተናዎች ነበሩብኝ። ቢሮክራሲውን አላውቅም፣ ሌላው ቀርቶ ፔሮል እንዴት እንደሚፈረም ምን እንደሚደረግ አላውቅም። ግን ለፊርማ ይቀርብልኛል እና ምንም የሰራሁት ነገር የለም በቢሮክራሲ ውስጥ እና ያንን እስከሚለምድ ድረስ የተወሰኑ ጊዜያት ፈጅተውብኛል። እንዲያውም እንዳጋጣሚ ጨጓራዬንም ጭምር የታመምኩበት ጊዜ እዛ ነበር። ምክንያቱ ደግሞ በጣም አስጨናቂ ሁኔታዎች ነበሩ። ወደ ምክትል ርዕሰ መስተዳድርም ስመጣ የኢትዮጵያ ፖለቲካም አስቸጋሪ በነበረበት ጊዜ ነው የመጣሁት። ስመጣም ወስኜ ነው የመጣሁት ለውጦች ላመጣ የራሴን አስተዋጽኦ ላድርግ ይችላሉ ብዬ ነው የመጣሁት። ከዛ በኋላ የነበረው የተሐድሶ እንቅስቃሴም ነበረና ከዛ ጋር ተያይዞ በአንድ ዓመት ጊዜ ውስጥ ርዕሰ መስተዳድር መሆን እድልም አግኝቻለሁ። ስለዚህ ስመጣ የነበረኝ ነገር ህዝብን የማገልገል ጥማቴን ለማርካት የሚያስችል ሁኔታ ተፈጥሮልኝ ስለነበረ ነው። ልክ እርስዎ ወደ ጠቅላይ ሚኒስትርነት ሲመጡ በዚህ ሀገርና በዓለም ደረጃ ስጋት ነበረ። ያው ድንገተኛም ነገር በመሆኑ ከስጋቶቹ መሀል አንደኛው ኢኮኖሚው፣ የሀገሪቱ ኢኮኖሚ ምናልባት ይንገራገጭ ይሆን ወይ የሚል ስጋት ነበረባቸው ዓለም አቀፍ የኢኮኖሚ ባለሙያዎች ጭምር። ነገር ግን እርስዎ ስልጣን ከያዙ በኋላ ባሉት ዓመታት እድገቱ ማስቀጠል ብቻ ሳይሆን ከነበረውም በእጥፍ አድጓል የሚሉ አንዳንድ ሪፖርቶችንም ስናይ ነበር። እና በምን አይነት ሁኔታ ያንን ሲወራለት የነበረን ኢኮኖሚ አስቀጥሎ የማስኬድ ስኬት ሊመዘገብ ቻለ? በእርግጠኝነት መናገር የምችለው በርካታ ሂደቶችን አልፌያለሁ ብዬ ወስዳለሁ፣ ፈጣን ቢሆንም። ነገር ግን እያንዳንዳቸው የራሳቸው ትምህርት ነበሩ። እነዚህ ተደምረው ጠቅላይ ሚኒስትር ሲሆን አግዘውኛል። ነገር ግን ይሄም ሆኖ አንድ በጣም ከፍተኛ ጉድለት አለብኝ
ብዬም ወስደው በቅድም የገለጽኩልህ የኢትዮጵያ ፖለቲካ ከ45 50 አመት አካባቢ ጀምሮ የተጠነሰሰው ጥንስስ ለዛሬ ለሚከናወኑ ነገሮች በሙሉ የራሱን መሰረት በበጎም በመጥፎም ጥሎ አልፏል ብዬ አምናለሁ። ስለዚህ እዛ ፖለቲካ ውስጥ አለመሳተፌም ወይም ደግሞ እድሜ በቅቶ እዛ አለመኖሬ የራሱ ጉድለቶች አሉት። በአንድ በኩል በጎ ነው ብዬ ወስዳለሁ። ምክንያቱም አሁን ለተፈጠሩ ብዙ ህጸጾች ያ ምንጭ ሆኖ አገልግሏል። ስለዚህ አምሮዬም አስተሳሰቤም ከዛ ነፃ መሆኑ በጎ ነው። አንድ በጎ ነው በሌላ በአንድ በኩል በሌላ በኩል ደግሞ ይሄንን ተረድቶ በሚገባ ለማስተካከል ለመስራት ደግሞ ጉድለት ሆኖ የሚታይ ነው። ስለዚህ በፖለቲካው መስክ ያለኝ ተሳትፎ እንብዛም መሆኑ ባከናወንኳቸው ስራዎች ውስጥ በፈጸምኳቸው ውሳኔዎችም ውስጥ የራሳቸው ተጽዕኖ ነበራቸው ብዬ አስባለሁ። አሁን እንግዲህ የኢትዮጵያ ፖለቲካ የት ጋ ነው የተጣመመው? የት ጋ ነው አሁን ለተፈጠሩ ነገሮችና ወደፊትም አሁን እየታዩ ላሉ ፈጣን ለውጦችም እንቅፋት ሊሆኑ የሚችሉ ነገሮች የት ጋ ነው ያሉት? ለውጡ ደግሞ የበለጠ ተቋማዊ ሆኖና ጥልቀት ያለው ሆኖ እንዲሄድ ለማድረግ ምን ጉድለቶች ከዚህ ከመነጨ ሁኔታ ያጋጥማል ብዬ እንዳስብ የሚያደርጉ ሁኔታዎች አሉ። ስለዚህ በእኔ እምነት እነዚህ ሂደቶች ውስጥ ያሉኝ ጉድለቶችም አሉ፣ የቀሰምኳቸው እና ያወቅኳቸው ጥንካሬዎችም አሉ እና እነዚህ ለጠቅላይ ሚኒስትርነት ታጭቼ ስሰራ የራሳቸው አስተዋጽኦ ነበራቸው። አንድ ነገር ግን የኔ ወደ ጠቅላይ ሚኒስትርነት መምጣት አሁን ቁጭ ብዬ ሳስብ ከአንድ ነገር ጋራ ማመሳሰል አሰብኩኝ። አንድ ለውጥ ይጸነሳል፣ ያድጋል፣ በእርግዝና ጊዜ እዛም ይወለዳል። ማንኛውም ለውጥ በአንድ ጊዜ በአንድ ወቅት ዝም ብሎ ከሰማይ ወርዶ የሚመጣ ለውጥ የለም። ለውጦች እንግዲህ የራሳቸውን የጊዜ ሁኔታ ተከትሎ ነው የሚመጡት። እኔ ወደ ጠቅላይ ሚኒስትርነት የመጣሁበት ጊዜ የተጸነሰ ለውጥ አለ፣ በእርግዝና ሂደቱ ውስጥ ነው የመጣሁት ብዬ አምናለሁ። እንግዲህ በእርግዝና ሂደት ውስጥ እንደምታውቀው በተለይም የመጀመሪያ እርግዝና ከሆነ በመሀል የሚያጋጥሙ ነገሮች አሉ። አንዳንድ ጊዜ ሰዎችም ሊያስጠሉ ይችላሉ፣ የሚያቅለሸልሻቸው ሰዎች አሉ። ሞርኒንግ ሲክነስ የሚባል በአማርኛ ለመተርጎም የተቸገርኩበት። እኛም በተለምዶ ዝም ብለን የመጀመሪያዎቹ የእርግዝና ወራት የሚታይ ህመም ተብሎ የሚወሰድ አይነት ህመሞችም ነበሩ። እርግዝናው እያደገ ሲመጣ ደግሞ እንደዚሁ ደስታዎችም በውስጡ የሚታከሉበት አሉ። መጨረሻ ላይ ሊወለድ ሲል ደግሞ ምጥም አለ። አሁን የባለፉት ሁለት አመታት ጊዜያት ለእኔ የምጥ ወቅቶች ነበሩ። ተወልዶ ሲታይ ግን ደስታ አለ። ሰው ይሄ ለውጥ እኔ በዚህ ሂደት ውስጥ አልፍ ያለው ብዬ አምናለሁ። ያ የእርግዝና ወቅት ያለፈ የጠቅላይ ሚኒስትርነት ዘመን ወይም የመሸጋገሪያ ዘመን ተደርጎ ቢወሰድ በእኔ እምነት ትክክለኛ አገላለጽ ይሆናል ብዬ ወስዳለሁ። ወደ ጠቅላይ ሚኒስትርነት በሚመጣበት ጊዜ ያው ቅድም አንተም ገልጸሃል፣ እጅግ አስቸጋሪ ወቅት ላይ ነው የመጣሁት። ዓለም እንደገና ኢትዮጵያ ሌላ ትርምስ ውስጥ ትገባ ይሆን አይሆን በሚባልበት ወቅት ነው። እንግዲህ የማስታወስ ችሎታችን አንዳንድ ጊዜ አጭር ይሆንና ከኋላ የነበሩ ነገሮችን እየረሳን የፊቱን ብቻ ስለምናይ ካልሆነ በስተቀር ያ ወቅት ብዙዎቻችን አሳስበው ነበር። የሀዘን ድባብ የነበረበት ወቅት ነው። ብዙ ፈተናዎችን ማለፍ እንችላለን አንችልም የሚባልበት ወቅት ነው የነበረው። በዛን ጊዜ ነው የመጣሁት።
ስለዚህ የመጀመሪያዎቹ ወራት የሚባለው እርግዝና ወቅት ላይ ነው የመጣሁት ማለት ነው። ከዛ በኋላ ያው እርግዝናው ያደገ መጥቶ በመሃል ጥሩ ነገሮችም ተከስተዋል። እንደዚሁም ደግሞ ምጦችም አሳሳቢ ነገሮችም ተከስተዋል። እንግዲህ በዚህ ሁኔታ ውስጥ ያለፈ የመሸጋገሪያ ጊዜ በየወስጀዋለሁ። በዛን ጊዜ የነበረው በድርጅታችን ወይም በኢሃደግ ውስጥ የነበረውም የስልጣን ሽሚያ እና ሽኩቻ ቀላል አልነበረም። ስለዚህ ቢነግሩኝ ደስ ይለኛል። እንዲያውም ያን የሚወሩ ብዙ ነገሮች ስለነበሩ ምናልባት እንዳሁኑ ሁሉ ነገር ወደ ሚዲያ የሚወጣበት ጊዜ ስላልነበረ ብዙ ሰው በውስጥ ተቦክቶ በውስጥ ተጋግሮ በውስጥ ተበልቶ የሚያልቅ ነገር ስለነበረ የኢትዮጵያ ሕዝብ በአብዛኛው ላይረዳው ይችላል። እኛ እንግዲህ በተሐድሶ አሁን ደግሞ ጥልቅ ተሐድሶ የምጡ ጊዜ ጥልቅ ተሐድሶ ማድረግ አለብን ብለን ስንገባም ጭምር ከለየናቸው ነገሮች አንዱ የብዙ ጊዜ የስልጣን አተያይ ችግር ሲባል ለሰው ግራ ሊገባ ይችል ይሆናል። በውስጣችን ከፍተኛ የሆነ ሽኩቻ ነበር፣ የስልጣን ሽሚያ ነበር። ከዚህም የተነሳ ተረጋግቶ ስራ ለመስራት የሚያስችል ሁኔታ አስቸጋሪ ነበር። እንደዛ አይነት ሽኩቻዎች በሚኖሩበት ጊዜ ስብሰባዎች በራሳቸው ጤናማ የማይሆኑበት፣ ሀሳብህና ቀልብህ በተለያዩ የተወናበዱ ውይይቶች ላይ የሚያተኩሩበት፣ ስለዚህ መስራት ሲቻል ብትፈልገው ልክ እንዳትሰራ የሚገድቡ መድረኮች በስፋት ነበሩ። እነዚህ በሂደት ትግል እየተካሄደባቸውም እንደዚሁም ደግሞ ይሄ ለውጥ እንዲመጣም የሚደግፈው ኃይልም ቀስ በቀስ እያደገ የሄደበት ሁኔታ ነበረና ይሄ በራሱ የራሱን ጊዜ የወሰደም ቢሆን ወደ መጨረሻው አካባቢ ወደ ጥልቅ ተሐድሶ እንድንገባ ያስገደደ ሁኔታ ፈጥሯል ማለት ነው። ስለዚህ ይሄ የስልጣን ሽኩቻ ጉዳይ በጣም ከፍተኛ ነበር። ለምሳሌ አንድ ነገር ብገልጽ በእኛ ህገ መንግስት ውስጥ አንድ ምክትል ጠቅላይ ሚኒስትር ብቻ ነው የሚፈቅደው። ይሄ ሽኩቻና ፍትጊያ በምክትል ጠቅላይ ሚኒስትር ማዕረግ የሚባሉ መደቦች እንዲፈጠሩ አድርጓል። ያን የስልጣን ፍላጎት ያላቸውን አካላት ለማስታገስ በሚል ነው? ለማስታገስ ነው። ግልጽና በማያሻማ ሁኔታ አንዳንድ ጊዜ ብሔራዊ መልክም የያዘ ሁሉም መሳተፍ አለበት፣ ሁሉም ከስልጣኑ መቋደስ አለበት በሚል ታሳቢም ጭምር እነዚህ መደቦች ጭምር እንዲፈጠሩ ያስገደደ ውይይት ነበር። ከፍተኛ ውይይት ነበር። ተቃውሞችም ነበሩ፣ ድጋፎችም ነበሩ። ግን በእኛ ሂደት ውስጥ አብላጫው ከወሰደው ወደድክም ጠላህም ተቀብለህ መሄድ አለብህ። ይሄ አይገለጽም። ስለዚህ እንደዚህ አይነት ነገሮች ነበሩ። ኋላ ግን አስተካከል ነው ስህተት መሆኑ በጥልቅ ተሐድሶ ይሄ ስህተት ነበረ ተብሎ አስተካክለን አንድ ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር ብቻ እንዲሆን የተደረገበት ሂደት ነበረ እና እነዚህ ሁሉ መገለጫዎች ምን ያክል በውስጥ የነበሩ ፍትጊያዎች እንደነበሩ የሚያሳይ ነው። ከዛ በላይ መተካካት የሚባል እኛ ያስቀመጥነው ሂደት ነበር። ይሄ መተካካት በአምስት ዓመት ጊዜ ውስጥ ያልቃል ተብሎ የተቀመጠም ቢሆን በአምስት ዓመት ጊዜ ውስጥ አላለቀም። ስለዚህ እየተሳሳበ መጥቶ ነባርና አዲስ እየተባለ ፍትጊያ ተፈጠረ። ነባርና አዲስ ፍትጊያውም እንደዚሁ ጉልበት የሚጨርስ ነበር። ስለዚህ ይሄም የሚፈለገው ደረጃ መንቀሳቀስ እንዳይቻል የራሱ አስተዋጽኦ ነበረው። ይሄ ለውጥ አሁን የተከሰተው ለውጥ እንዲመጣ የሆነበት እኔ ሶስት ምክንያቶች አሉ ብዬ አምናለሁ። አንደኛው እኔ አማኝ ነኝ። ስለዚህ የለውጡ ሂደት በእግዚአብሔር እቅድ ውስጥ የነበረ ለውጥ ነው ብዬ አምናለሁ። ስለዚህ
እግዚአብሔር ራሱ ባለቤት ይሆነለት ለውጥ ነው በየወስዳለው። ይሄ ለአንዳንዶች ምናልባት መሳቂያ ሊሆን ይችል ይሆናል፣ የማይመስል ነገር ሊሆን ይችል ይሆናል። ነገር ግን ለኔ በርግጠኝነት እኔ ማምንበት ጉዳይ የዚህ ለውጥ ባለቤት ልዑል አምላክ ነው የሚል እምነት አለኝ። ሁለተኛው ከዚህ ቀጥሎ ያለው የለውጡ ባለቤት የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ወደ ለውጥ እንቅስቃሴ ገብቷል። የለውጥ እንቅስቃሴም ተቀስቅሷል። ይሄ የለውጥ እንቅስቃሴ በፈጣን ሁኔታ እንዲሄድ የራሱን አስተዋጽኦ በከፍተኛ ደረጃ ተጫውቷል። በተለይም ደግሞ ከኢትዮጵያ ሕዝብ መካከል ከፍተኛውን ቁጥር የያዘው ወጣቱ ነው። የወጣቱ ክፍል ይሄ ለውጥ እንዲመጣ የራሱን የማይተካ ሚና ተጫውቷል፣ በተደራጀም ባልተደራጀም መንገድ። ይሄ ምንም ሊካድ የሚችል ሀቅ አይደለምና ይሄን ማወቅ አለብን። ስለዚህም ምስጋና መቸር አለብን። በሶስተኛ ደረጃ ይሄ ለውጥ እንዲከናወን ራሳቸውን አሳልፎ የሰጡ በርካታ ታጋዮች ተፈጥረዋል። በኢህአደግ ውስጥ ከኢህአደግ ውጪ ክቡር ጠቅላይ ሚኒስትራችን ዶክተር አብይም እንግዲህ እግዚአብሔር ለውጥን ለማከናወን ሲፈልግ እግዚአብሔር ራሱ ከሰማይ ወርዶ አይደለም የሚሰራው፣ ሰዎችን ተጠቅሞ ነው የሚሰራው። ጠቅላይ ሚኒስትራችንም እግዚአብሔር ይሄን ለውጥ እንዲመራ አድርጎ አስቀድሞ የመረጠው እንደሆነ ዛሬ 3 ወር ሳይሆን ከዛ በፊት አውቅ ነበር። ዶክተር አብይ ጠቅላይ ሚኒስትር እንደሚሆኑ ያውቁ ነበር? ጠቅላይ ሚኒስትር እንደሚሆኑ ብቻ ሳይሆን የተመረጡ መሆናቸውንም አውቅ ነበር። ኦኬ። ስለዚህ ለውጡ በድንገት የመጣ አይደለም። ለውጡ የራሱን ቀደም እንዳልኩት ሂደት አለው። ሂደቱን ጠብቆ የመጣ ለውጥ ነው የሚል እምነት አለኝ። ሁለተኛ በዚህ ለውጥ ውስጥ የተለያዩ አካላትም ተሳትፈዋል። ግን አንድ ነገር መሳት የለለብን፣ ለውጡ ፈረንጆች እንደሚሉት ዲቫይን ኢንተርቬንሽን ማለት መለኮታዊ ጣልቃ ገብነት ያለው ለውጥ ነው። ስለዚህም ይሄ ለውጥ ይቀጥላል የሚል አስተማማኝ ነው የሚል እምነት በውስጤ የተያዘውም ከዚህ ተነስቶ ነው። ግን ደግሞ ሊሰሩ የሚገቡ አሁን የተጀመሩ ፈጣን የሆነ ሂደት የበለጠ እንዲጎለብት ማድረግ የሚጠይቁ ነገሮች አሉ። ይሄ በሂደት ይሆናል ብዬ አምናለሁ። ስለዚህ ይሄ መታሰብ አለበት። ይሄን ስል ለውጡ ባለፉት 2 ዓመታት ወይም 3 ዓመታት ያጋጠመንን የምጥ ወቅት ለመሻገር የጠቀመ ለውጥ ብቻ ተደርጎ መወሰድ የለበትም። ይሄ ለውጥ በኢትዮጵያ ፖለቲካ ታሪክ ውስጥ የተለያዩ ምዕራፎችን ተሸጋግረን እዚህ ደርሰናል። ግን የባለፉት 50 45 ዓመታት ሂደቶች ሊቋጩ የሚችሉበት በተለይም በዚህ ወቅት የተፈጠሩ ህጸጾች ሊቋጩ የሚችሉበት አዲስ ምዕራፍ የሚከፈትበት ለውጥ ይሆናል ብዬ አምናለሁ። በትንሹ ብቻ አይተን የባለፉት 3 ዓመታት ጭንቀታችን ሰላም መጥቶ የተራገፈበት ብቻ አድርገን ካየነው እናሳንሰዋለን። ለውጡ አዲስ ምዕራፍ ነው የከፈተው። ይሄ እንግዲህ በትክክል በደንብ ማኔጅ መደረግ አለበት። በደንብ ማኔጅ ተደርጎ ሁሉም ያለውን ብሶት አውጥቶ የሚናገርበት ከዚህም ተነስቶ እነዚህ ብሶቶች አይደገሙም የሚል የጋራ መግባባት የሚፈጠርበት ከዛም አልፎ እነዚህ ነገሮች እንዳይፈጠሩ የሚያደርግ ተቋማዊ አሰራርና ስርዓትም የሚበጅበት ሁኔታ ይፈጠራል ብዬ አምናለሁ። እንግዲህ ለውጡ በዚህ ደረጃ ተቋማዊ ሆኖ ይሄዳል ብዬ በጣም ከፍተኛ ተስፋ አደርጋለሁ። አስመራ ላይ የሆነው ነገር በኤርትራ ቴሌቪዥን ላይቭ እከታተል ነበር።
እና እዛ ላይ ስከታተል ድንገት ሳላስበው ሲቃ ያዘኝና እንባይ መፍሰስ ጀመረ። ምክንያቱም ይሄ ለውጥ እንደዚህ አይነት ነገሮችንም ያመጣል ማለት ፈጣን ነው። ግን ሰዎች የይቅርታ የፍቅር መንፈስ አድሮባቸው ነገሮች እንዲለወጡ ምን ያክል እንደሚተጉ ማለት እንደጓጉ የሚያሳይ ነገር በአይኔ በህይወት ያለው ማየት በመቻሌ ነው ያ ደስታና ስቃ ያጋጠመኝ። ስራውንም የጀመሩት እርሶ ስልጣን ላይ በነበሩ ጊዜ የተጀመረ ስራ ይመስለኛል። ጠቅላይ ሚኒስትር አብይም ሲናገሩ እንደነበረው በእርሶ የስልጣን ዘመን ከዛሬ 2 አመት በፊት ነው የተወሰነው። ለዛ ነው በኢህአደግ ውስጥ ይሄ ኢትዮ ኤርትራ ንግግር ያለ ምንም ያለ አንዳች ቅድመ ሁኔታ ይሄን ነገር መቀበል አለብን የሚለው አስቀድሞ የተያዘ ነገር ነው። ግን አሁን እንደምናገረው የነበረው በነበረው መንፈስ መወሰንና አሁን ባለው መንፈስ መወሰን የተለያዩ ነገሮች ናቸው። ነገሩ ያው ሊሆን ይችላል፣ ቃላቱ ያው ሊሆን ይችላል። ግን አሁን ሰው መረዳት ያለበት ቃላቱ አይደለም፣ ውሳኔው አይደለም፣ ሁኔታው ነው። መንፈሱ የተፈጠረው መንፈስ ይለያል። አዲስ ነገር እኮ ያልተባለ ነገር አይደለም። ኢሳያስም በተደጋጋሚ ከባድሜ እናንተ ካለቀቃችሁ በስተቀር ሞቼ እገኛለሁ ሲል ነበር። ያንን እሱም ትቷል። ሞቼ እገኛለሁ አላለም፣ ልኡካን ልኳል። ለዚህ መመስገን አለበት፣ መንፈሱ የፈጠረው ነው። እና ያንም ተብሏል። እኔም አስመራ ድረስ ሄጄ ቁጭ ብዬ እደራደራለሁ ብዬ ኦፈር አድርጌያለሁ። አሁን ዶክተር አብይ አስመራ ሄደው እንደሚያደርጉት አደርጋለሁ ብዬ አስቤ ነበር፣ ግን አልሆነም። መንፈሱ ለዛ የሚበጅ አልነበረም። ሰው አሁን የተፈጠረው ነገር በደንብ መታየት ካለበት የተፈጠረው መንፈስ የተፈጠረው አስተሳሰብ ለውጥ ነው ነገሮችን ወደፊት በፍጥነት እንዲጓዙ እያደረገ ያለውና በዚህ መታየት አለበት የሚል ነው። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ነው ቆይታ እያደረግን ያለ ነው። ክቡራትና ክቡራን ከኢቢኤስ ቴሌቪዥን ማን ከማን ከመሳይ ጋር እየተደመጠ ወይም እየተከታተላችሁ ትገኛላችሁ። ወደ ለውጥ ጉዳይ ወደ ኋላ መለሳለሁኝ። አቶ ኃይለማርያም፣ አንድ ግን እርሶን ሳገኘሁ ትጠይቃለሁ ብዬ የማስበው ጥያቄ አለኝ። አንድ አይደለም ለነገሩ ሁለት ነው፣ ግን በየተራ እንዲመልስሉኝ ይፈልጋል። የመጀመሪያው በጠቅላይ ሚኒስትርነት ዘመኑ አሳካኋቸው የሚሏቸው አበይት ነገሮች ምንድን ናቸው? አንደኛው ነገር ያው የኢትዮጵያ ሕዝብ ከድህነት አረንቋ እንዲወጣ የሚደረገው ትግል ላይ ይሄ ከድህነት የመውጣት ጉዳይ እንግዲህ ረጅም ጊዜ ትግል የሚጠይቅ ነው። እንግዲህ ኢኮኖሚስቶች በትክክል እንዳስቀመጡት አንድ አገር ከድህነት አረንቋ በ20 ዓመት በ30 ዓመት እንዲወጣ ከተፈለገ ለተከታታይ ዓመታት ከ7% በላይ የኢኮኖሚ እድገት ማስመዝገብ ያስፈልጋል። ይሄ ተከታታይ የሆነ የኢኮኖሚ እድገት ማስመዝገብ ካልተቻለ በ20ም 30 ዓመትም ከዚህ አረንቋ መውጣት አይቻልም ብሎ ያስቀመጡት ቀመር አለ። ይሄን ቀመር ለማሳካት ብዙ ጥረት ተደርጓል። ለባለፉት 15 ዓመታትም እንደዚሁ ከ7% በላይ እኛ እንዲያውም ከዛም አልፈን በአማካዩ በዓመት ከ10% በላይ እድገት እየተመዘገበ የመጣበት ሁኔታ አለ። ከዚህ ቀደም የተመዘገበው የኢኮኖሚ እድገት አንዳንድ ጊዜ የኢኮኖሚ እድገት ካለ ድህነት ለምን በአንድ ጊዜ አይጠፋም የሚል አስተሳሰብ ብዙ ጊዜ እኔ ጠቅላይ ሚኒስትር ሆኜም ባለሁበት ጊዜ በጣም የሚገዳደር አስተሳሰብ ነው። ድህነትን ለማስወገድ በ10 ዓመት አይቻልም። ድህነትን ለማስወገድ 30 ዓመት ተከታታይ በዚህ አይነት ፍጥነት መጓዝን ይጠይቃል። እዚህ አሁን እኛ ሀገር እንግዲህ ከ15 ዓመት በፊት 50% የሚሆነው ሰው ከድህነት ወለል በታች ነበር። አሁን ይሄ ወርዶ ወደ 23% ወርዷል። ነገር ግን 23% በሚወርድበት ጊዜ ግን የህዝብ እድገቱ ወደ 60ዎቹ ሚሊዮን የነበረው 100 ሚሊዮን ደርሶ ማለት ነው። ስለዚህ የህዝብ እድገቱም እያደገ ባለበት ነው 23% የወረደው። ስለዚህ ቁጥሩ በቁጥር ቢሰላ ብዙ ሰው ነው ከድህነት እየወጣ የመጣው። ግን አሁንም 20% የሚሆነው ሰው ከድህነት ወለል በታች ማለት 20 ሚሊዮን ሰው ከድህነት ወለል በታች ነው ማለት ነው። ስለዚህ የድህነት ትግል ረጅም ጊዜ ትግልን የሚጠይቅ ነው። በዛውም ላይ ደግሞ አዲስ ትውልድ እየተፈጠረ
እኛ ራሳችን የፈጠርነው ሁለተኛው ስኬት ተብሎ የሚወሰደው የትምህርት ስርዓታችን ብዙ ወጣቶችን በትምህርት ስርዓት ውስጥ እንዲያልፉ አድርጓል። ከ50 ያልተናነሱ የመንግስት ዩኒቨርሲቲዎች በሁሉም ዞን ከተሞች ሊባል በሚችል ደረጃ ከዛም አልፎ አንዳንድ ቦታ ላይ ወረዳ ከተሞችም ጭምር ዩኒቨርሲቲዎች የተቋቋሙበት አገር ሆናል። ከዚህ የሚመረቀው ሰው ከቴክኒክና ሙያ የሚመረቀው ሰው ከሃይ ስኩል ድሮፕ አውት ወይም አቋርጦ የሚወጣው ሰው ቁጥሩ በጣም ሰፊ ነው። ይሄንን የማስተናገድ ችሎታው በዛው ልክ መምጣት አለበት። ይሄ እንደተጠበቀ ሆኖ ግን በዚህ ደረጃ ኢኮኖሚያችን ያው የዓለም ተቋማትም እና IMFም World Bankም በተከታታይ ከወራት በላይ እዚህ መጥተው አጥንተው መስክረው ያስቀመጡት የእድገት ጎዳና ነበረ። ስለዚህ አንዱ ስኬት እሱ ነው ማለት ይችላል። ኢኮኖሚውን ማስቀጠል መቻሉ በእድገት ውስጥ ስኬት ነው። በመሰረተ ልማትም ዙሪያ የኢኮኖሚው አንዱ አካል በርግጥ የመሰረተ ልማት ሁሉ ጊዜ ምንድነው ጉዳዩ? መሰረተ ልማት ዛሬ ተገንብቶ ዛሬ ለኢኮኖሚው የሚያደርገው አስተዋጽኦ አይደለም ያለው፣ በረጅም ጊዜ ነው አስተዋጽኦ የሚታየው። ስለዚህ አሁን ኢትዮጵያ ውስጥ የተገነቡ መሰረተ ልማቶች በአጠቃላይ በሚታዩበት ጊዜ ብዙዎችን አፍሪካ ሀገሮችም ሌሎችም መጥቶ ሲያዩ የሚያስደምም አይነት ነገር ተከስቷል። ይሄም እንዲቀጥል ተደርጓል። እነዚህ ነገሮች በርግጥ ስኬቶች ናቸው። ዲፕሎማሲያችንንም በመናይበት ጊዜ ቀደም እንደገለጽኩል ይሄ ሀገር ወዳጅነት የሚያስፈልገው ሀገር ነው ብሎ በማመን የታወቁ ሀያላን ሀገሮች መሪዎች ባለፉት 5-6 አመታት ጊዜ ውስጥ በተከታታይ የመጡበት ሀገር ሆኗል። ፕሬዝዳንት ባራክ ኦባማ ነበሩ፣ በእርሱ የስልጣን ዘመን መጥተው ነበር። የጀርመኑ መራሄተ መንግስት ነበሩ፣ የጃፓኑ ጠቅላይ ሚኒስትር ነበሩ፣ የደቡብ ኮሪያ ፕሬዝዳንት ነበሩ፣ የእንግሊዝ የውጭ ጉዳይ ሚኒስትር ነበሩ፣ የፈረንሳይ ፕሬዝዳንት ነበሩ መጥተው ነበረ። እነዚህ ትልልቅ የሚባሉ የምዕራባውያን ሀገራት መሪዎች እና የሩቅ ምስራቅም ያደጉ ሀገራት የሚባሉ መጥተዋል። እሱንም ሚስጥሩ ምንድነው ልል ነበርና ያዩት ነገር አለ ማለት ነው። አዎ፣ ይሄ ሀገር ትልቅ ሀገር ነው፣ ትልቅ ህዝብ ነው። ይሄ ሀገር በትክክለኛው የለውጥ ጎዳና ውስጥ ከገባ ለብዙዎች የሚያማልል ሀገር ነው። በውበቱም በለው በህዝቡ ፍቅርም በለው በታታሪነቱም በለው በተፈጥሮም በለው በየትኛው መለኪያ በመታይበት ጊዜ የሚያጓጓ የሚያማልል ሀገር ነው። ስለዚህ እነዚህ በሙሉ ጎብኝተዋል። ስለዚህ ዲፕሎማሲው አንዱ ስኬት ነው። አዎ፣ የአይኤምኤፍ ዳይሬክተር እኮ በታሪኩ አይኤምኤፍ ዳይሬክተር ኢትዮጵያን ጎብኝቶ አያውቅም። የአይኤምኤፍ ዳይሬክተር ጭምር ይሄንን ለውጥ በአይኔ ማየት አለብኝ ብላ ተናግራ በግልጽ መጣ። እኛ ሀገር ውስጥ ያለውን ሁኔታ ለማየት የተገደደችበት ለውጥ ነው የተካሄደው። የነበሩ ህጸጾችን በማየት ብቻ እነዚህን ካንኳሰስን ትክክል ስለማይመጣ እነዚህን ፋክትስ እንደ እውነታ አድርጎ መያዝ ያስፈልጋል። እንደ እውነታ መቀመጥ አለባቸው። ጉድለቶቻችን ደግሞ እንደዚሁ መቀመጥ አለባቸው። የጉድለቶቻችን ስንቀርፍ ተደምረው ግን በጣም ትልቅ ለውጥ ሊያመጣ የሚችል ነው ብዬ አምናለሁ። ወደ እሱ ልመጣ ነበረ። በጠቅላይ ሚኒስትርነት ዘመኔ ሳላደርገው ሳልፈጽመው አለፍኩት የሚሉት የሚቆጮት ነገር አለ? አንድ ነገር በጣም የሚቆጨኝ አለ። የኢትዮጵያ ህገ መንግስት የቡድን መብትንም የዜግነት ወይም የግለሰብ መብትንም በእኩል ማክበር አለብን ብሎ የተጻፈ ህገ መንግስት ነው። አንድ ምሳሌ ልንገር። ህዳር 29 ቀን ህገ መንግስቱ የጸደቀበት ቀን ነው። ህዳር 29ን ምን ብለን ነው የሰየምነው? የብሔር ብሔረሰቦች ቀን ብለን ነው የሰየምነው። ለምን? ህገ መንግስቱ የብሔር ብሔረሰቦች መብት ማለት የቡድን መብት ነው፣ መከበር አለበት አምናለሁ። የዜግነት መብቱን ስለማን ትቶ ነው የብሔር ብሔረሰብ ቀን ብቻ የሚሆነው ህዳር 29 ማለት? አሁን ቁጭ ብዬ ሳስብ የተገለጠልኝ ማለት ነው። እነዚህ ነገሮች የራሳቸው ውጤት ስላላቸው ነው ይሄን የምናገር ያለሁት። የብሔረሰባዊ ማንነትና ኢትዮጵያዊ ማንነት አለኝ
ብሔረሰባዊ ማንነቴ የጎላ ኢትዮጵያዊ ማንነቴ የኮሰሰ ከመጣ ህገ መንግስቱን አልተገበርኩም ማለት ነው። ህገ መንግስቱ ሁለቱንም ኢትዮጵያዊ ማንነት ማለት የዜግነት ማንነት ማለት ነው። የቡድን መብት ደግሞ የብሔራዊ ብሔረሰባዊ ማንነት ነው። እነዚህ ሁለቱ የአንድ ሳንቲም ሁለት ገጽታ ሆነው መከበር ነበረባቸው። እኛ ጋር አንዱ መስተካከል ያለበት አሁን ይስተካከላል ብዬ በሙሉ ማምንበት በኢትዮጵያዊ ማንነት ላይ የሰራነው ስራ ጉድለት ስለነበረበት ዜጎች ከአንድ አካባቢ ወደ ሌሎች አካባቢዎች በነጻነት ተንቀሳቅሶ የማይሰሩበት ኢንቫይሮንመንት ፈጥረናል። ይሄ በጣም ትልቅ ጉድለት ነው። ለምሳሌ የጋምቤላና አፋር ሰመራ ላይ እንደዚሁም ጅጅጋ ላይ የተደረጉ የብሔር ብሔረሰቦች ቀን ክብረ በዓላት ላይ ንግግር ሳደርግ ይሄ ቅኝት እየተበላሸ የመጣ መሆኑን ለማስገንዘብ በኢትዮጵያዊ ማንነታችን ላይ መስራት ምን ያክል እንደሚጠቅም ለማሳየት ጥረት አድርጌያለሁ። አሁንም የማምንበት ይሄ በደንብ መሰራት አለበት ብዬ አምናለሁ። ቅድም መደመር አለብን ከሚለው የዶክተር አቢ ሞቶ ወይም መሪ ቃል ጋራ ሊዋህድ የሚችል ሊሄድ የሚችል በዝርዝር መታየት ያለበት ነገር እዛ ውስጥ አለ ብዬ ወስዳለሁ። ቅድም የእርግዝናውን የመጡንና የመወለዱን ጉዳይ ሲያነሱ መወለጃው አካባቢ ምጡ ሰላማዊ በሆነ መንገድ እናት ጤና ልጅም ደና እንደሚባለው እንዲሆን ኃላፊነቱን የወሰዱት እርሶ ነበሩ። በፍቃዶ ስልጣኑን እንደሚለቁ የስልጣን ዘመኖ ሳያበቃ በፍቃዶ ስልጣኑን እንደሚለቁ ይፋርገው ነበርና ያው ያኔ በሰጡት መግለጫ ስለ ውሳኔው ያብራሩት ነገር አለ። ነገር ግን እንደ አንድ ግለሰብ አገር እየመሩ በቃ ስልጣኔን መልቀቅ አለብኝ ብለው የወሰኑት በምን አይነት ሁኔታ ነው? ያንን ጊዜ ወደ ኋላ መለስ ብለው ያስታውሱናል? እንግዲህ ይሄ ያወጭኩበት ቀን ድንገት የወሰድኩበት እርምጃ የወሰድኩበት ቀን ነው ብለው ከተወሰደ ስህተት ውስጥ ይከታል። ያወጭኩበት ቀን ከብዙ ውጣ ውረድ አስተሳሰብ በኋላ የደረስኩበት ውሳኔ እንጂ ግብታዊ ውሳኔ አይደለም። እኔ ለሁለት ዓመት ያክል በዚህ ጉዳይ ላይ ሳስብበት ስጸልይበት አንዳንዴም በግልጽም ባይሆን አንዳንድ ወገኖችን ሳማክርበት የቆየሁት ጉዳይ ነው። ምናልባት ወደ ኋላ ተመልሶ ሰው ለምን ይሄን አለ ብሎ የሚጠይቃቸው በርካታ ጉዳዮች ነበሩኝ። ለምሳሌ የኢህአዴግ ካድሬ ስልጠና ወቅት ሪዛይን ማድረግ መልመድ አለብን ብዬ አሰልጥኛለሁ። ለምንድነው ሪዛይን ማድረግ መልመድ አለብኝ ይሄ ሰውዬ የሚለው ብሎ አንዳንዶች ጥያቄ ጠይቀዋል። ነገር ግን እኔ በውስጤ ያን ሐሳቡ ስላለኝ ያንን ሐሳብ ሁሉም ሰው እንዲጋራው ለማድረግ ጥረት ሳደርግ ነበር። ፓርላማ ላይ ወጥቼ ያንዳንድ ባለስልጣናት ሪዛይን አርጓል ሲባል ይሄ ሪዛይን ማድረግ መለመድ ያለበት ነው ብዬስ የተናገርኩትን ብዙዎች ልታስታውሱ ትችላላችሁ። መለመድ ያለበት ነገር ነው። ማንም ሰው ሪዛይን ማድረግ ቢፈልግ የሚከለከል መሆን የለበትም ብዬ ስናገርም በውስጤ ሐሳቦች ነበሩ። ከዛ ፓርላማ ውይይት በኋላ አንዳንዶች ምን የታሰበ ነገር አለ እንዴ? ለምንድን ነው ይሄን ነገር የምትደጋግመው? ይብለው የጠየቁኝ ነበሩ። ፖለቲከኞች ማለት ነው፣ የሚገምቱ ፖለቲከኞች። እኔ በውስጤ ሲመላለሱ የነበሩ ጉዳዮች ይሄ ሀገር አንድ መሰረታዊ የሚባል ለውጥ ካልመጣ በስተቀር ሊቀጥል አይችልም የሚል መደምደሚያ ላይ ደርሻለሁ። ማለት አገርንና ሕዝብን አስቀድሞ መሄድ ወሳኝ ነው ብዬ አምኛለሁ። አገርንና ሕዝብን ማለት ለውጡ ተቀስቅሷል። ለውጡ እንዲቀሰቀስም
የራሴን ሚና ተጫውቻለሁ ብዬ አምናለሁ። ታስተውሶ እንደሆነ በመልካም አስተዳደር ዙሪያ በሚደረጉ ውይይቶች ድምጼን ለማሰማት ጥረት አድርጌያለሁ። ህዝቡም ይሄን የመልካም አስተዳደር ጉዳይ ለማምጣት በከፍተኛ ደረጃ መንቀሳቀስ አለበት። ህዝብ ካልተንቀሳቀሰ በስተቀር ይሄ አሁን ያጋጠመን ያለ ችግር ሊቀረፍ አይችልም የሚል ተደጋጋሚ መልእክቶች ሳስተላልፍ ቆይቻለሁ። እንግዲህ ይሄ ደረጃ በደረጃም ህዝብ ውስጥ የቀሰቀሰው ነገር አለ ብዬ አምናለሁ። የህዝቡ የለውጥ ፍላጎትና መቀስቀስ ኢህአደግንም አስገድዶ ወደ ጥልቅ ተሐድሶ እንዲገባ አድርገውታል። ስለዚህ ይሄ ሁኔታ እንዲቀጥል ካስፈለገ ትልቅ እርምጃ መወሰድ አለበት። ለውጡን ሊያበስር የሚችል ትልቅ እርምጃ መወሰድ አለበት ብዬ አምናለሁ። በኔ እምነት፣ በኔ ችሎታ እና በኔ ኮንስቲቱዌንሲ እና ድጋፍ ይሄን ለውጥ ማስቀጠል እችላለሁ የሚል እምነት አልነበረኝም። ያው የኔ ኮንስቲቱዌንሲ ይታወቃል እና ከህዝብ ዘንድ የሚሰጠው ድጋፍ ይታወቃል። በወቅቱ የነበረው ጥያቄም በጣም ግልጽና የማያሻማ ነበር። ስለዚህ በዚህ ጊዜ ወጣት የሆኑ ከዚህ በፊትም እንደነገርኩ እኔ ራሴም በርግጥ ይሄ ነገር እንዲያው አልጋ በአልጋ በሆነ ሁኔታ ወደዛ ወደ ተመኘነው ለውጥ ተመጥቷል የሚል ከተወሰደ የተሳሳተ ይሆናል። በውስጡ ከፍተኛ ፍትጊያዎች ነበሩ። ነገር ግን እኔ መለኮታዊ ጣልቃ ገብነት ብዬ የወሰድኩትም ከዚህ ተነስተው ነው። ይሄ ነገር ሊጨናገፍ የሚችል እድል አልነበረውም ማለት አይደለም። ለምሳሌ ምርጫ በኢህአደግ ውስጥ በሚካሄድበት ጊዜ በተለየ መንገድ ቢመረጥ ሰው የኔ መልቀቅ ብቻውን ዋጋ አልነበረውም። ይሄን አሁን የሚፈልገውን ለውጥ ሊያመጣ ይችላል ብዬ አላምንም። ብዙዎቻችን ታግለናል። ማለት ያ ትክክለኛው የለውጥ ሁኔታ እንዲፈጠር ለማድረግ ትግሎች ነበሩ። ስለዚህ ዲቫይን ኢንተርቬንሽን ወይም የመለኮታዊ ጣልቃ ገብነትም ነበረው ብዬ የወሰድኩትና ያመንኩበት ምክንያትም ይሄው ነው። ይሄ በመሆኑ ምክንያት ያ የተፈለገው የለውጥ መሪ መጥቷል። ስለዚህ እኔ ይሄ እንዲመጣ ነበር ምኞቴ መልቀቄም because እኔ ልገፋው እንደማልችል በተደጋጋሚ አይቻለሁ። በአንድ በኩል የተለያዩ በውስጣችን ያሉ ፍትጊያዎች አሉ። አሁንም እነዚህ ፍትጊያዎች ሙሉ በሙሉ የጠፉ ናቸው ባይባልም ነገር ግን የለውጡ ሂደት ፈጣንና ይሄንን የለውጥ ሂደት ለማስኬድ የህዝቡን ቁርጠኝነት ሰፊ ስለሆነ ጥልቅም ስለሆነ ከዚያ አኳያ እግዚአብሔርም ታክሎበት ይሄ ለውጥ ወደፊት ይጓዛል ብዬ አምናለሁ። ስለዚህ የለቀኩበትን ውጤት አግኝቻለሁ። ውጤቱ ግን ዘላቂ እንዲሆን ተጨማሪ ስራዎች አሁንም ያስፈልጋሉ። ውጤቱ ዘላቂ እንዲሆንና ተቋማዊ ሆኖ የበለጠ የማይነቃነቅ ደረጃ ላይ እንዲደርስ ለማድረግ መሰራት ያለባቸው ስራዎች አሉ። በዚህ ባጭር ጊዜ ውስጥ ይሄን ያክል መምጣት ከተቻለ በሚቀጥሉት ጊዜያትም ውስጥ ይሄኛው ተቋማዊ የማድረጉ ስራ ይቀጥላል ብዬ በሙሉ እምነት እቀበላለሁ። በጣም ደስ ይላል። እናመሰግናለን። በዚህ ፕሮግራማችን ላይ ያው አንዱን በር ከፊት እንደሚያዩት አቶ ኃይለ ማርያም ሌላም ይመጣ እንግዳ ማለት ነው። የውሃ መጠጫም አለ። አንድ ተቀላቅሎን ቆይታ የሚያደርግ እንግዳ ልጋብዝ ነው። ሊቀበሉት ዝግጁ ነው? አንተ ከጋበዝክ መብት ያንተ ነው። አስተባባሪዎች እባካችሁ እንግዳችንን ወደ መድረክ አምጡልን። ማን ከማን ከመሳይ ጋር በኢቢኤስ ቴሌቪዥን እንደቀጠለ ይገኛል። የዛሬ እንግዳችን የቀድሞው የኢፌድሪ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ናቸው። ከሳቸው ጋር ያደረግነው ቆይታ በጣም ሰፋ ያለ ነው።
በፕሮግራማችን ቅርጽ መሰረትም እሳቸውን መጥቶ በድንገት የሚያገኛቸው ወይም ሰርፕራይዝ የሚያረጋቸው እንግዳም አለን። ነገር ግን ሰዓቴን በማይበት ጊዜ ከእሳቸው ጋር የጀመርነው ቆይታ ሳናስበው ብዙ ጊዜ ወስዶብናል። ስለዚህ የዛሬውን ቆይታችንን እዚህ ጋር ገታ እናደርግና ሳምንት የቀድሞውን ጠቅላይ ሚኒስትር በድንገት መጥቶ ከሚያገኛቸው ወይም ሰርፕራይዝ ከሚያረጋቸው እንግዳችን ጭምር ቀሪ ጨዋታዎችን ይዘን የምንመጣ ይሆናል። እስከ ሳምንት መልካም ሳምንት።